ምርጫ ማለት የኢትዮጵያ ህዝብ የራሱን እድል በራሱ የሚወስንበት መሪዎቹን የሚመርጥበት ማን ይመራኛል ብሎ ካሉት ተፎካካሪ ፓርቲዎች ጥሩ የሚሰራውን የሚበጀውን የሚሰይምበት ነው ምርጫ። ሁሉም ሰው ማሳብ ያለበት አንድ ድምጽ ዋጋ እንዳላት ነው። አንድ ድምጽ ዋጋ አላት። ድምጻችንን ሰጥተን ከዛ በኋላ መብታችንን መጠየቅ ነው። ሰው የፈለገውን በፍላጎቱ መርጦ በቃ ይበጀናል፣ ሀገራችን ጥሩ ይመራናል የሚለውን ማንኛውም ሰው መርጦ ጥሩ ነገር እንደተሻለ ነገር እንድኖረን ሰላም እንድኖረን ለሀገራችን መፈልገው መራጭነት የተመዘገበ ሁሉ በእለቱ ወጥቶ የተሻለውን ክርክሩን አዳምጦ አይቶ አመዛዝ ባላንስ አድርጎ የተሻለውን ነገር ይሰራልኛል የሚለውን ሰው መምረጥ አለበት። ይሄን ነው ማስተላለፍ እንፈልገው። ይሄ ደግሞ ለሀገራችን በጣም ወሳኝ ነው። ሀገራችን ልትመራ የምትችለው ሊያሳድጋት በሚችል ጥሩ ለሀገራችን እድገት መልካም አመለካከት ባለው ፓርቲ ነው። የትኛውም ፓርቲ ይሁን ግን ህዝቡ እኔን ያገለግለኛል ጥሩ ደረጃ ያደርሰኛል የሚለውን ፓርቲ መምረጥ መብቱን መጠቀም አለበት ብዬ ነው የማስበው። የምንመርጣቸው አሉ፣ እኔ የምፈልገው ይኖረኛል፣ ያንን የምፈልገውን በምመርጥበትም ሰዓት ደግሞ አንዳንድ የሚባሉ ነገሮች አሉ፣ ይታያል ምናምን። ያ መብቱ የተጠበቀ ነው። ማንኛውም ሰው ሲመርጥ በሚስጥር ስለሆነ የሚፈልገውን መርጦ ከመረጠ በኋላ ግን የመረጣቸው ሰዎች መብቱን እንዲያስከብርለት መጠየቅ እንዳለበት ነው እንጂ የማይሆን ወሬ እየሰሙ ከምርጫ ወደ ኋላ ማለት አስፈላጊ እንዳልሆነ እኔ የምመክረው እኔ የሚታየኝ ይህ ምርጫ ቦርድ በወሰነው እገሌ ፓርቲ አሸንፏል የሚለው ነገር መቀበል እንዳለበት ነው። ምክንያቱም ሁሉም የቤተሰብ አለበት፣ ሀገር ይቀድማልና ምርጫ አሁን ቢሸነፍ በሚቀጥለው ማሸነፉ አይቀርም። ጥሩ ከሰራ ገብቷል አይደለ? ስለዚህ ያን የግድ መቀበል መቻል አለብን። እያንዳንዳችን ትልልቅ ሰዎች ነን፣ ያን ማሰብ መቻል አለብን። ቅድሚያ ሀገር ይበልጣልና ለሀገር ቅድሚያ መስጠት አለብን። ደግሞ የቀረችው 15 ቀን ነች። ህብረተሰቡ ደግሞ ይህንን በውድድሩ የሰማውን ነገር በንቃት በመሳተፍ አዳምጦ የትኛው ፓርቲ ነው ጥሩ ሊሰራ ያስበው በማለት ድምፁ መስጠት አለበት። አንድም ድምፅ ቢሆን ዋጋ አለው። ስለዚህ ዋጋው ያለውን ነገር ማባከን የለበትም። ድምፅ በመስጠት የራሱን ደግሞ መብት መጠቀም አለበት ብዬ አስባለሁ። የመጣውን ውጤት በጸጋ ተቀብሎ ከዛ በኋላ አስፈላጊው ችግር እንኳ ቢኖር አስፈላጊው ርምት በሰላማዊ መንገድ እንዲደረግ ማድረግ እንዳለባቸው ነው። ለዚች ሀገር ይጠቅማል የሚሉትን ሀሳብ ማመንጨትና የሰውን ቀልብ መሳብ ነው ዋናው ነገር። የተሻለ ስራ እንሰራለን የሚሉ ሰዎች፣ የፖለቲካ ድርጅቶች የተሻለ ሀሳብ ይዞ በሀሳብ ደረጃ የተሻለ ማኒፌስቶ ይዞ መምጣት ነው ዋናው ነገር። ይሄ ነው እና የታዘብኩት ከበፊቱ ምርጫዎች የተሻለ የእርስ በርስ ውድድር አለ። በተለያዩ ፖሊሲዎች፣ በውጭ ጉዳይ፣ በማህበራዊ ጉዳይ እና በተለያዩ ዘርፎች የሚያደርጉት ክርክር ደስ የሚያሰኝ ነው። ከበፊቱ የተሻለ ነው ብዬ አስባለሁ እና ለህብረተሰቡ ምን መስራት እንደፈለጉ እየገለጹ ያሉበት ስለሆነ ጥሩ ነው። የምርጫ ውድድሩ ፉክክሩ ጥሩ ነበረ ብዬ ነው የማስበው። ውጤቱን ደግሞ በደስታ መቀበል፣ ሁሉም ማንኛውም ፓርቲ የተሸነፈው የሚያሸንፈው በደስታ ተቀብለው ይመራናል የምንለውም የተመረጠውን ያሸነፈው ሰው አብረን መስራት አለብን በደስታ ማለት ነው። ውጤቱ ያው ሁሉም እንደ ሰለጠነ ሰው ነው ማሰብ ያለብን። የተሻለ ድምፅ ያገኘ ፓርቲ እንደሌላው እንደ ሰለጠነው ዓለም ሁላችንም የህዝቡን ድምፅ በመስማትና በመረዳት በማየት ያንን መቀበል አለባቸው ብዬ አስባለሁ። እያንዳንዱ ሰው ወጥቶ እንዲመርጥ አደራ ላለው። ምክንያቱም አንድ ድምፅ ዋጋ አላት። 50 ሲደመር አንድ አይደለም ለማሸነፍ፣ ያቺ አንድ እጅግ በጣም ወሳኝ ነች እና እያንዳንዱ የተመዘገበ ሰው ያለምንም መሸማቀቅ ያለምንም ወጥቶ እንዲመርጥ አደራ ላለሁ። መምረጥ እንግዲህ አንደኛው የዲሞክራሲ መገለጫ መምረጥም እንደዛው ዲሞክራሲን ከምንለማመድባቸው ሀሳቦች መካከል አንዱ ነው። ኢትዮጵያ ይህን ምርጫ የምታደርገው በብዙ አይነት ፈተናዎች ውስጥ ሆና እንደሆነ ይታወቃል። ይህን ምርጫ በሰላማዊ መንገድ ተሻገርን ማለት ታላቁ ሕዳሴ ግድብ ግንባታ በተያዘለት የጊዜ ሰሌዳ ውሃ እንዲሞላና ሀገሪቱ የተሻሻሉ ሀሳቦችን ያሉ ግለሰቦችን አቀራርባ ብሔራዊ አንድነታችን የሚጠናከርበት እንደሆነ በአንድም በሌላ መንገድ ሲገለጽ ቆይተዋልና ይህን ነገር ትንሽ ጠንከር አድርገን እንድንሄድበት እንግዳ ጋብዘናል። እንግዳችን የህግ ባለሙያ የሆኑት አቶ ጳውሎስ ተሰማ ናቸው። ቆይታ ይኖረናል። ጤና ይስጥልን። ጤና ይስጥልን። እንኳን ደህና መጡ ብለናል።
እንግዲህ ለስድስተኛው ዙር ሀገራዊ ምርጫ የተለያዩ የፖለቲካ ፓርቲዎች የምርጫ ቅስቀሳቸውን ሲያካሂዱ ነበር እስካሁን ያደረጉት ነው የሚገኙት። በተለይ ደግሞ ለማህበረሰቡ መረጃ ከመስጠት አኳያ እንደው ምናልባት እርሱ ተከታትለው ከሆነ በተለያዩ የቴሌቪዥን የሬዲዮ ጣቢያዎች ላይ እንዲሁ ሲተላለፉ ነበርና ምን ያህል መረጃ ሰጪዎች ናቸው? ማህበረሰቡ መረጃ በደንብ ማግኘት የሚችልባቸው ነበር ወይ? እንግዲህ ስድስተኛው አገር አቀፍ ብሔራዊ ምርጫ ስናነሳ ትንሽ ወደ ኋላ ቀደም ሲሉ የነበሩት ምርጫዎች ማየት ይኖርብናል። ከዚህ ቀደም እንግዲህ አምስት ምርጫዎች ተካሂደዋል። እንደው አምስቱን ባንዘረዝራቸው እንደው የመጨረሻውን በ2007 ዓ.ም የተደረገውን አምስተኛውን ብሔራዊ ምርጫ ስናይ እንግዲህ ገዢው ፓርቲ 100% ያሸነፈበት ያልቀጥሎ ደግሞ የህዝብ አመጽ የተነሳበትና የነበሩት ጠቅላይ ሚኒስትር ስራቸውን እንዲለቁ የተገደዱበት ከሚጠቀሱ ምክንያቶች ውስጥ አንዱ የብሔራዊ ምርጫ ነው። እንግዲህ ይሄን ተከትሎ የመጣው ለውጥ እና በለውጡ ደግሞ ለውጡን እንዲመሩ የተመረጡት የዶክተር አብይ እንግዲህ ግንባሩ ሊቀመንበር ሆነው የጠቅላይ ሚኒስትር ከተመረጡ በኋላ የባለስልጣናቸውን ንግግር ሲያደርጉ በባለስልጣናቸው ንግግር ላይ ከፖለቲካ ተፎካካሪ ፓርቲዎች ጋር መንግስት የነበረውን ግንኙነት ያሻሽላል፣ እንዲሁም በሀገር ውስጥ ደግሞ ጠንካራ ዲሞክራሲ ስርዓት ይገነባል ብለው ነው እንግዲህ የጀመሩትና ይሄን ተከትሎም በህዝብ ተወካዮች ምክር ቤት ባደረጉት ንግግር ምርጫን በተመለከተ መንግስታቸው ወይም አስተዳደራቸው ስለ ምርጫ ቁርጠኛ አቋም ያላቸው መሆኑን ገልጿል። እንግዲህ ይሄን ተከትሎ ስድስተኛው ሀገራዊ ምርጫ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ማለት ይቻላል ለየት ያሉ ጅምሮች ነበሩት። በዚህ በስድስተኛው ሀገራዊ ምርጫ እንዲሳተፉ የተደረገው ለውጡን ተከትሎ የመጡት በጎ ተግባሮች የሚባሉት ቀደም ሲል እንግዲህ በሽብር ተፈርዶባቸው ከሀገር ውጭ የነበሩ የፖለቲካ ፓርቲዎች ወይም ደግሞ ነፍጥ አንግበው ደግሞ በጦርነት መንግስትን ለውጥ እናመጣለን ያሉ የተለያዩ የፖለቲካ ፓርቲዎች እነዚህ ሁሉ እንዲሳተፉ ተደርገው ሀገር ቤት ውስጥ ስር ላይ የነበሩ የፖለቲካ ፓርቲዎች እነዚህ ሁሉ ተሳትፈው ጅምሩ ጥሩ የነበረ የምርጫ መንደርደሪያ ነበር። እንግዲህ ይሄ አንዱ እንግዲህ ምርጫ ከሚያደርጉት ውስጥ ደግሞ አንዱ ትልቁ ደግሞ ተቋም ነው። ከዚህ ቀደም የነበሩት የምርጫ ችግሮች በትል በዋናነት የነሰ ነበሩ ችግር የተቋም ግንባታ ነው። የምርጫ የሚያስፈጽመው የተቋም ግንባታ ነው። እንግዲህ ብዙ ስለተባለ እዛ ላይ ብዙ ጊዜ ማናጠፋም። እንግዲህ መንግስት አንዱ የምርጫውን እንደተባለው ፍትሃዊና ዲሞክራሲያዊ ለማድረግ በዘረጋው ትራክ ላይ ትልቁ እንግዲህ የተቋም ግንባታ ነው። ቀጥሎ የሚመጣው የተቋም ግንባታ ብሔራዊ ምርጫ በአዲስ መልክ ማለት በሚቻል ደረጃ ተቋቁሟል። እንግዲህ በአብዛኛው በኢትዮጵያ ሕዝብ የሚታወቁት ወይዘሮ ብርቱካን ሚደቅሳ ይህን የምርጫ ቦርድ ኃላፊነት ተጥሎባቸው ቦታው ላይ ተቀምጠዋል። እንዲሁም ደግሞ ከዛ በኋላ ደግሞ የምርጫ ሕጉ ተሻሽሎ በፕሮፌሽናል ባለሙያዎች ረቆ ረቂቁ ላይ የተለያዩ የፖለቲካ ፓርቲዎች ተወያይተውበት እና መታመን በደረሱበት ሁኔታ ማለት ይቻላል ለዚህ ተወካዮች ረቂቁ ደርሶ እዛም ቦታ ላይ ደግሞ የራሱን ውይይት አድርጎ ከዚህ ቀደም የነበሩትን ሶስት የምርጫ ህጎችን በአንድ አዋጅ አካቶ የተሻለ በሚባል ደረጃ ለአሁን ለምርጫ ዝግጅት እንግዲህ እያስፈጸመ ያለው አዋጅ ተጸድቋል በምክር ቤት። ስለዚህ ይሄን ተከትሎ እንግዲህ የሚመጣው የምርጫ ፕሮሰስ እንግዲህ ቀደም ሲል ፓርቲዎች ተጋብዘው ወደ 130 የሚሆኑ ፓርቲዎች መስለኛል ፎርም ሞልቷል ምርጫ ቦርድ ላይ። በኋላ እየተጣራ ደግሞ ወደ 85 መጥቷል። እንደገና ከዛም ሲጣራ ወደ 57 መጨረሻ ላይ ምርጫ ቦርድ በዚህ በያዝነው መታሳት ወር ላይ ወደ 40 አካባቢ የፖለቲካ ፓርቲዎች እንደመዘገበ ከዛም በኋላ ደግሞ እንዲያለ አሁን በተለያየ ምክንያቶች ራሳቸውን ያገለሉም አሉ የወጡም አሉ። አሁን ያሉት የምርጫ የፖለቲካ ፓርቲ ተፎካካሪዎች ላይ ደርሰናል። እንግዲህ ይህንን አገራዊ ምርጫ ለማካሄድ እንግዲህ ከህብረተሰቡ፣ ከመንግስት፣ ከተፎካካሪ ፓርቲዎች የሚጠበቅ ነገር አለ። እንግዲህ ከህብረተሰቡ የሚጠበቀው ምርጫ ቦርድ እንደገለጸው እንግዲህ የሚጠበቀውን ያህል ባይሆንም በጣም እጅግ በርካታ የሆነ ከ37 ሚሊዮን ህዝብ በላይ የምርጫ ካርድ ወስዷል። እንግዲህ ይሄ የምርጫ ካርድ የወሰደው ህብረተሰብ ክፍል በምርጫ ዕለት
የሚፈልገውን ፓርቲ በነጻነት በገለልተኛነት ይመረጥ ይተበቀባታል። አንዱ ይሄ ነው ከህብረተሰቡ የሚተበቀው። ከፖለቲካ ፓርቲዎችም ደግሞ እስካሁን ፕሮግራማቸውን ሲያስተዋውቁ ቆይተዋል። ከአሁን በኋላም እስከሚቀርቡ ጊዜ ድረስ ፕሮግራማቸውን ፖሊሶቻቸውን ያስተዋውቃሉ። የሚመጣውን ውጤት በጸጋ መቀበል ነው። ከዛም ውጪ ቅሬታ ሊኖር ይችላል። የግድቡ ምርጫም ውጤቱን ባይፈልጉትም የቅሬታ ስርዓት በአዋጁ የቅሬታ ስርዓት አቀራረብ አለና ያን ተከትለው ከማንኛውም ህብረተሰቡ ከውከትና ከብጥብጥ በጸዳ መልኩ ሰላማዊ በሆነ መንገድ ያን የማድረግ ኃላፊነት አለባቸው። መንግስትም ደግሞ አንዱ የህብረተሰቡን ደህንነትና ኃላፊነት የማስጠበቅ ኃላፊነት አለበት። እንግዲህ እነዚህ ነገሮች ከጠቃላይ ከህብረተሰቡ ይጠበቃሉ። ይህንን ምርጫ እንግዲህ ስድስተኛው ብሔራዊ ምርጫ ለየት ከሚያደርጉ ነገሮች ውስጥ የተለዩ ነገሮችም አሉ። ለምሳሌ ከሌሎች ቀደም ሲሉ ከተደረጉ ምርጫዎች ለየት የሚያደርገው አንዱ በመላ አገሪቱ አለመካሄዱ ነው። ምክንያቱም በምርጫ ቦርድም እንደገለጸው ህብረተሰቡም ሁላችሁም እንደምናውቀው በተለያዩ አካባቢ ክፍሎች በጸጥታ ችግር እና በተለያዩ በመፈናቀሎች በመሳሰሉት ምርጫ የማይካሄድባቸው ሁኔታዎች አሉ። አንዱ ለየት የሚያደርገው ደግሞ ይሄ ነው። ሁለተኛው ደግሞ ከዚህ ቀደም በተደረጉ እንግዲህ ምርጫዎች የአንበሳውን ድርሻ የሚወስደውና ተዋናይ የነበረው ፓርቲ በዚህ ምርጫ አለመሳተፉ እነዚህ ለየት ያደርጉታል። እና አዲስ ነገር በዚህ ምርጫ የኢትዮጵያ ህዝብ አዲስ ነገር የምናበት ምርጫ ነው። ተስፋም ያለው ምርጫ ነው። ነጻና ገለልተኛ በሆነ መንገድ ከተቋም ግንባታው ጀምሮ ነጻና ገለልተኛ በሆነ መንገድ ምርጫው ይካሄዳል የሚል አብዛኛው የኢትዮጵያ የህብረተሰብ ክፍል የሚያምንበት የምርጫ ስርዓት ነው ያለውና ብዙ ተስፋዎችም ይጠበቃል ከዚህ ምርጫ። አዎ፣ ቀደም ሲል ዜናው ላይ እኛም እንደተጠቀስነው ከ37 ሚሊዮን በላይ ህዝብ በአሁኑ ሰዓት ለመራጭነት ካርድ ወስዶ ዝግጅት እንዳደረገና ምርጫውን ማድረግ በራሱ ኢትዮጵያን አሸናፊ ሊያደርጋት እንደሚችል ከተፎካካሪ የፖለቲካ ፓርቲዎችም እርሶን ባነሱት ልክ የሚጠበቁ ጨዋነት የተሞላባቸው ሀሳቦችን መራመድ እንዳለባቸው እየነገሩን ነው። ከምርጫ በኋላ በምርጫ በፊት የሚጠበቁ ሀሳቦች ደግሞ ይኖራሉ ተብሎ ይታሰባል። ከምርጫ በፊት ተአማኒ ሆኖ የምርጫ ቁሳቁሶችን እና ተፎካካሪ የፖለቲካ ፓርቲዎች በተቀመጠላቸው የስራ አግባብ ወይ ደግሞ ግንኙነት እንዲቀጥሉ በማድረግ ከምርጫ በኋላ ደግሞ ከዚህ በፊት ሲያየናቸው ያው አፍሪካዊ ሀገር እንደመኖራችን መጠን ከምርጫ በኋላ ብዙ ግጭቶች፣ ብጥብጦች ሲነሱ እናያለን በተለያዩ ሀገራት። ይሄ የእኛ ዕጣ ፈንታ መሆን አለበት ብያለሁ። አሁን በተለይ በዚህ በምናካሄደው ምርጫና ካስፈጻሚ አካላት እንደዚህ አይነቶች ከዚህ በፊት የነበሩት ግርግሮችና የሰው ህይወትም የጠፋበትን አጋጣሚ እናስታውሳለን። በዘመናችን 97 ማንሳት እንችላለን። እና እንደዚህ አይነት ነገሮች ይብቃ ተብሎ ተአማኒነት ሆኖ እንደዚህም በተፎካካሪ የፖለቲካ ፓርቲዎችም ምርጫው ላሸነፈው አካል እንደው ጠርሙስ አጋጭቶ በመስጠት ረገድ ስልጣኑን ማለቴ ነው እንደው ምንድን ነው የሚጠበቀው የሚለው ያው እንግዲህ አንዱ ይሄ ስድስተኛው ብሔራዊ ምርጫ አዲስ ነው ስንል እንግዲህ ከምርጫ በኋላ የሚጠበቁ ነገሮች ይኖራሉ። እንደተባለው የኢትዮጵያ ህዝብ በምርጫ የሚሆን በተለያዩ ምክንያቶች እየከፈለ ያለው ዋጋ የህይወት ዋጋ ነው እና ይህ የህይወት ዋጋ መክፈል ለአንድና ለመጨረሻ ጊዜ መቆም አለበት፣ በተለይ በምርጫ ሰበብ። ምክንያቱም ቀላል አይደለም። ከዚህ ቀደም በነበሩ ምርጫዎች በተለያዩ የሚደረጉ የፖለቲካ ፓርቲ ግጭቶች የሚያልፈው ህይወት በተለይ ወጣቱ ቀላል አይደለም። እና እንግዲህ ይሄ ምርጫ እነዚህ ሶስት አካሎች ኃላፊነት አለባቸው ስንል ህብረተሰቡ፣ ተፎካካሪ ፓርቲዎች፣ መንግስት ኃላፊነት አለበት ስንል ይሄ ነገር እንዳይከሰት ነው። እንግዲህ ምንም ይሁን ምንም እስካሁን ድረስ በሰላም ተመቷል። አሁን ምርጫው የሚወዳደሩ ፓርቲዎች፣ የፖለቲካ ፓርቲዎች በቂ ቅስቀሳ ያደረጉ ይመስለናል። ስለዚህ ምርጫ የወሰደው የህብረተሰብ ክፍል እንትን ካርድ የወሰደው የህብረተሰብ ክፍላችን እንግዲህ በእለቱ በነቂስ ወጥቶ የዜግነት ግዴታ ጭምር ነው አንዱ የፈለገውን ሰው የመምረጥ መብቱን መጠቀም አለበት። ይሄን ተከትሎ እንግዲህ የሚመጣ የምርጫ ውጤት ማንኛውም የፖለቲካ ፓርቲ በጸጋ መቀበል አለበት። አለበለዚያ የሚያስከፍለው ዋጋ ቀላል አይደለም። የኢትዮጵያ ህዝብ ደግሞ ሁልጊዜ በእነዚያ ነገሮች ደግሞ ህይወት እየከፈለ መሄድም የለበትም። አንድ ቦታ ላይ መቆም አለበት። ቅሬታዊ ሊኖሩ ይችላሉ። ያ ቅሬታዊ ደግሞ በአግባቡ የሚፈቱበት የህግ ስርዓት ተዘርግቷል። ስለዚህ በዛ መንገድ የፖለቲካ ፓርቲዎችም የሚያደርጓቸው ንግግሮች ከምርጫ በኋላ
የሚያደርጓቸው ንግግሮች ለጸብና ለረብሽ የሚጋብዙ መሆን የለባቸው። ስለዚህ ሐራፊነትም እነሱም ሊኖርባቸው ይገባል። እንዲሁም የህብረተሰብ ክፍልም ደግሞ በአካባቢው በቤተሰቡ በተለይ ወጣቶቹን ለእንዲያ ነገሮች እንዳይሳተፉ አስፈላጊውን ቤተሰባዊ ምክርም ይሁን ቤተሰባዊ መረጃም ይሁን ይህንን ማድረግ ይጠበቅባቸዋል። መንግስቱም ደግሞ በመላገሪቱ በምርጫ የሚኖርባቸው መላገሪቱ የህዝብን ሰላምና ደህንነት ወይም ጸጥታ የማስከበር ኃላፊነቱን በብቃት ሊወጣ ይገባል። እነዚህ ነገሮች ሲቀናጁ ምርጫው ሰላማዊ የሆነ መንገድ ያልፋል ማለት ነው። እንግዲህ ቅድም እንደተባለው ደግሞ የምርጫውን ውጤት ተከትሎ እንግዲህ ፓርቲዎች የሚያደርጉት እንግዲህ እንኳን ደስ አለ መግለጫ ሊሆን ይችላል፣ አብሮ በጋራ መስራት መዋየት ሊሆን ይችላል። ያ ደግሞ እንግዲህ ከፓርቲዎች ከመንግስትም የምንጠብቀው ነው። ምናልባት ግን ከዚህ በተቃራኒው ብናየውና ደግሞ ከምርጫ በኋላ ውጤቱ ይፋ ከሆነ በኋላ ቅሬታ ያለው አካል ቢኖር በተለይ ደግሞ በፓርቲዎች ዘንድ ማለት ነው ቅሬታ የሚፈጥሩ ነገሮች ቢኖሩ ከህግ አግባብ እንዴት ነው መቅረብ ያለበት? ቅሬታዎች እንዴት ነው መስተናገድ ያለባቸው? ቀደም ሲል ያልናቸውን ምናልባትም የማህበረሰቡን ሰላም ላለማሳጣት ወይም ደግሞ ሌሎች ከዚህ በፊት ያየናቸውን ሞቶችም እንዳያስከትል በህግ አግባብ እንዴት ነው መፈታት የሚችለው? እንግዲህ ጥሩ ነው። በዚህ በአዲስ አዋጅ 1162 ዝባር 2011 እሱን ተከትሎ የወጡ መመሪያዎች አሉ። ማንኛውም እንግዲህ ቅሬታ ያለው አካል ከምርጫ ጣቢያ ጀምሮ ቅሬታውን በየደረጃው እስከ መጨረሻው የቦርድ የስልጣን አካል እስከሆነ ድረስ የማቅረብ መብት አለው። በሰዓትም በቀንም እየተገደበ መልስ የማግኘት ፈጣን መልስ የማግኘት ፕሮሲጀራል ተቀምጧል በህጉ። እንግዲህ ያን ተከትሎ እንግዲህ እስከ ፍርድ ቤት ድረስ የሚሄድ ቅሬታውን ይዞ የሚሄድ በህጉ የተቀመጡ መብቶች ስለሆኑ እንግዲህ ተቋማት ግንባታ ስንል ትልቁ ነገር እነዚህን ነገሮች ሊያስተናግዱ የሚችሉ ተቋሞች ነፃና ገለልተኛ ናቸው ብለን ካመንና ካሰብን ችግሮቹም የማይፈቱበት መንገድም የለም። ዋናው ነገር ትልቁ ግን ቅሬታ አለኝ የሚለው አካል ህጉን ተከትሎ ስርዓቱን ተከትሎ ቅሬታውን ከማቅረብ ውጪ ህብረተሰቡ ለሁከትና ለበጠበጥ የሚያነሳሱ ንግግሮች፣ ጽሁፎች የተለያዩ ነገሮችን ከማድረግ ሊቆጠቡ ይገባል ነው ትልቁ ነገር ሊሰመርበት የሚገባው ይሄ ነው እንጂ የግድ በውጤቱ ሁሉም ይስማማል ማለትም አይቻልም። እንዲስማማም ደግሞ ይጠበቃል ማለትም አይቻልም። ቅሬታዎች ሊኖሩ ይችላሉ። ዋናው ነገር ቅሬታዎችን ግን በምን አግባብ ነው ሊፈቱ የሚችሉበት የሚለው ነገር ነው ወሳኝ ነገር። ኢትዮጵያን ፊት ለፊት ማራመድ፣ ኢትዮጵያን አሸናፊ ማድረግ፣ የኢትዮጵያ ህዝቦች ደግሞ በሰላም ወጥተው እንዲገቡ ትልቁን ሚና ልንጫወት የምንችለው በጋራ ነው። ተፎካካሪ ፓርቲዎች፣ መራጮች እና ልዩ ልዩ አስፈጻሚ አካላት በጋራ መስራት አለባቸው ማጠቃለያ ሀሳባችን ይመስለኛል። እውነት ነው። አቶ ጳውሎስ ተሰማ የህግ ባለሙያው በማለዳ እዚህ ስቱዲዮችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። እኔም አመሰግናለሁ። መልካም ቀን ይሁንልዎት።